ከሁለት ቦታ የምናነበው ፓስተር ቤኪ አንደኛ ቦታ ኦሪት ዘፍጥረት ምዕራፍ 32 ከቁጥር 26 ጀምሮ ኦሪት ዘፍጥረት ምዕራፍ 32 ከቁጥር 26 ስፍራውን በጌታ ስም አነባለሁ በጌታ ስም እንሰማለን እንዲህም አለው ሊነጋም አቅላልቷልና ልቀቀኝ እርሱም ካልባረከኝ አለቅህም አለው እንዲህም አለው ስምህ ማን ነው እርሱም ያዕቆብ ነኝ አለው አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል ከእግዚአብሔርም ከሰውም ጋር ታግለ አሸንፋልና ያዕቆብም ስምህን ንገረኝ ብሎ ጠየቀው እርሱም ስሜን ለምን ትጠይቃለህ አለው በዚያም ስፍራ ባረከው ያዕቆብም እግዚአብሔርን ፊት ለፊት አየው ሰውነቴም ድናህ ቀረች ሲል የዚያም ቦታ ስም ፕኒኤል ብሎ ጠራው ተባረከልኝ የሉቃስ ወንጌል አንድ ከቁጥር 5 ጀምሮ የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ስፍራውን በጌታ ስም አነባለሁ በጌታ ስም እንሰማለን በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ሚስቱም ከአሮን ልጆች ነበረች ስሟም ኤልሳቤት ነበረ ሁለቱም በጌታ ተእዛዝና ህግጋት ሁሉ ያለነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ኤልሳቤጥም መካን ነበረችና ልጅም አልነበራቸውም ሁለቱም በእድሜያቸው አርጅተው ነበር እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት በዕጣንም ጊዜ ህዝቡ ሁሉ በውጪ ቆሞ ይጸልዩ ነበር የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው ዘካርያስም ባየው ጊዜ ደነገጠ ፍራትም ወደቀበት መልአኩም እንዲያለው ዘካርያስ ሆይ ጸሎት ተሰምቷልና አትፍራ ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች ስሙንም ዮሐንስ ብለህ ትጠራዋለህ ዮሐንስ ትለዋለህ ደስታና ተድላም ይሆንልሃል በመወለዱ ብዙዎች ደስ ይላቸዋል በጌታም ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣ ገናም በእናቱ ማጸን ሳለ መንፈስ ቅዱስ ይሞላበታል ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል እርሱም የተዘጋጁትን ህዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አመሰግናለሁ እያለ ቃሉ ይቀጥላል በአሁኑ ቦታ ላይ ቃሉ አይታችሁ ከሆነ ሊነጋ ቀርቧል ካልባረከኝ አለቅም አሜን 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 ጌታ ሁልጊዜ የምሰራው በአንድ መንገድ አይደለም መንገዱ ብዙ ነው እንደምታቆ አንዱን የማየው ሰው ይያየ ጭቃ ጨምሮ ይድና ታጠብላል በዛም ይፈውሳል ደሞ አንዳንዴ እይ ብሎም አይን ይሰጣል አንዳንዱ ደሞ እጅ ጭኖ ጸልዮም አይን ይሰጣል ሲፈልግ እጅ ይጭናል ሲፈልግ እጅ ታጠብላል ሲፈልግ እዚህ ቆሞ ብቻ እይ ይላል ከዛ አይን ይከፈታል እንደ ባለፈው አይደለም ጌታ ሁሉ የሚሰራው መንገዱ ብዙ ነው እንደለምን ነው ብቻ አይደለም መንገዱ ብዙ ነው አንዳኑ በዝማሬ ይቀይራል አንዳኑ በቃል ይቀይራል አንዳኑ በትንቢት ይቀይራል አንዳኑ በመከራ ይገባዋል ጌታ መንገዱ ብዙ ነው ኢየሱስ ጌታ ነው ድሮ ትዝላችኋል ከድሮ ጀምሮ ይሰበካል እንዴ ተብሎ ኢየሱስ ይፈውሳል አማን ይፈውሳል ኢየሱስ መልካም ያደርጋል ሽባ ይተረትራል ከድሮን ጀምሮ ይሰበካል ከድሮን ጀምሮ ያደርጋልና ጥሩ ነው አንድ ጊዜ ቤት ቁጭ ብዬ አያለውና ይሁን ትንሽ ልጅ ካሉ ልጆች መያት ትንሽ ልጅ ኢየሱስ ጌታ ነው ዝም ብዬ አያለው ኢየሱስ ጌታ ነው። እሄ ለትልቅ ሆነ በኋላ
ኢየሱስ ማን ነው ተብሎ በጠየቅ ድሮ ማቋ አይደለም ጌታ ነው ይላል ኃይሉን ሳናቅ ስሙን ብቻ ማውቅ ይሆናል በኋላ ኢየሱስ ጌታ ነው ብትል ብዙ አይገረም ገና ልጅ ሆነ ኢየሱስ ጌታ ነው ያለ ነው ያደገው ስብከትና ህይወት ይለያል ስብከትና ህይወት ይለያል እስቲ ከዚህ ጉባኤ መካከል ከዚህ ከምድራዊ ህይወት የሰማይ ህይወት እንደምሻል የሚያምን ካለ እጅ ያሳየኛል እንዳትዋሸኝ ከዚህ ከአዲስ አበባ ኑሮ ሰማይ ይሻላል እዚህ የፈለግሽን በርተሽ የፈለግሽን ጠጥተሽ የፈለግሽን ብቻ ደስ እንዳለ ከዚህ ህይወት የምሻል ህይወት አለ እንዳትዋሸኝ እንዳትዋሸኝ ታምናለህ እስቲ በእውነት በዚ እስቲ በእውነት በዚ የምሻል ቦታ አለ ሰምተናል ከፓስተሮች ሰምተናል ከእግዚአብሔር ቃል ይህ ሁሉ ወደ የምሻለው ቦታ ለዓለምህድ የመጣ ጉባኤ ነው ማናችን ወደዛ ሜዳ አንፈልግም ይቆይ ብቻ እሱ ለማንኛውም ግን እኔም ደግሞአለሁ ከምድራዊ ህይወት የምሻል ቦታ አለ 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 አሜን ቆይተን እንሄዳለን ኢየሱስ ጌታ ነው ሁለተኛ ነገር ድሮ አልተለመደም አሁን ቁጭ ያለው ሰውዬ በጎን ያለው ሰውዬ አሁን ታያላችሁ አንተ ዘንዶ ሲባል አሁን ማን ተይዚ አሁን ምን ከባለላ ቡዳ የሚባለው መንፈስ በየገጠር እንዳለ እናቃለን የቡዳ መንፈስ ሲባል የምጮህ ዘንዶ የምጮህ እሱ ብዙ አልተለመደም ጌታ ድሮም ይሰራል አሁንም ይሰራል ነገም ይሰራል ግን መንገዱ ልዩ ልዩ ነው ያምነው ብቻ አይደለም ያሁኑ ብቻ አይደለም ነገ ደግሞ አይታው ጌታ በማን መንገድ እንደምሰራ ይመለውጥ ይሆናል ከዛሬ ጀምሮ በሚቆጠር በዚህ በሰባት ቀን ውስጥ ከእግዚአብሔር ዘንድ የሆነ ከምሽቱ ከ9 ሰዓት እስከ 11 ሰዓት ድረስ ለየት ያለ ራእይ ታያላችሁ ለየት ያለ ራእይ ታያላችሁ ይሄኛው ራእይ ቅዠት አይደለም አሜን ይሄኛው ራእይ ማይሆን አይደለም አሜን የምፈጸም የምከናወን የምደረግ ታውታያላችሁ አሜን የት እንደሚሄድ ምን እንደምሰራ አንተ ማን እንደሆነ አንተ ማን እንደሆንክ ማንን እንደምታገቢ ጌታ ጋር እንደምትሄጂ ከማን ጋር እንደምታገለግል ሀገር የት እንደሆነ ጻጋ ምን እንደሆነ ስንት ልጅ እንደምትወልድ ስለ አንተ ዲቴል የሆነ ብሉ ፕሪንት የሆነ መልአክ አሜን በዚህ በሰባት ቀን ውስጥ ስለ እውነት ይገለጥልሃል አሜን ሃሌሉያ እን ሰምቻለሁ እንን ሰምቻለሁ አሜን እሺ እኔ ያወራ ያለው ጉዳይ በጆሮ እየሰማ ያለው ሰው ካለ ሁለት እጅ ያሰኛል አሁን ያወራ ያለው ጉዳይ እየሰማ ያለው ሰው ካለ እጅ ያሰኛል ከሰባት ቀን ካለፈ አይደለም ለአንዳንዶቻችሁ ዛሬ ማታ አሜን አሜን ለአንዳንዶቻችሁ ነገ ማታ አሜን ለአንዳንዶቻችሁ ሰኞ አሜን ማክሰኞ አሜን ኦሮብ አሜን ሐሙስ አሜን አርብ አሜን በዚህ በሰባት ቀን ውስጥ አሜን ከእግዚአብሔር ዘንድ የሆነ መልአክ አሜን ለዛካርያስ ጸሎት ተሰምቷል አሜን ጸሎት ተሰምቷል አሜን ያለው መልአክ አሜን እናንተ የረሳችሁን መዝገብ እሱ ይቀሰቅሳል አሜን እሱ ይቀሰቅሳል አሜን እሱ ይቀሰቅሳል አሜን ኢየሱስ ጌታ ነው አሜን እስያነ ኢየሱስ በእስያነ ኢየሱስ ቁጭ ወለ እስያነ ሃሌሉያ አሜን አትሉማ አሜን እስያነ ሁለት እጅ ዘርጋ እንደዚህ ሁለት እጅ ዘርጋ አንተ እግዚአብሔር ሰው ዘርጋ አንተ እግዚአብሔር ሰው ሁለት እጅ ዝም ብለህ ዘርጋ አሜን አትሉማ አሜን ከእናንተ ብዙዎቻችሁ ለረጅም አመት ራእይ አይታችሁ ማታቁ ሰዎች አላችሁ ለረጅም አመት እንደዛ አይነት ህይወት እንደ በህይወት አንዳንድ ሰዎች ራእይ የሚባቀይቶ ማቅሰዋል አሁን እንዲህ ይሆናል ካመናችሁ ብቻ አይደለም ከተቀበላችሁ ብቻ አይደለም እግዚአብሔር ተናግሮኛል ለነም ለእስራኤል ዳንሳ አስቆም ያልተናገረ ነገር አሁን ላንተም ይሄው ቀጣይም እንዲሁ ተናግሮኛል አሁን የማረው ጉዳይ አለ የሰራዊት ጌታ እግዚአብሔር እንዲህ ያደርጋል መንታ መንገድ ላይ ቆማችሁ ከሆነ yes መንታ መንገድ ላይ ቆማችሁ ከሆነ
የተኛውን ልጀምር የት ልሂድ ምን ላደርግ ይሄን ብጀምር ይሄ ባይሳካ ይሄ ብሳካ እያላችሁ መንታ መንገድ ላይ የቆማችሁ እናንተ እግዚአብሔር ሰዎችን የሰራዊት ጌታ እግዚአብሔር በዚህ በሰባት ቀን ለይቶ ያሳያል አሜን ለይቶ ያሳያል አሜን መንገድን ያሳያል አሜን ጻጋን ያሳያል አሜን ቦታን ያሳያል አሜን ከተማን ያሳያል አሜን ምን እንደምትሆን ምን እንደምትሰራ የት እንደምትሄድ የማያሻማ ድምጽ እግዚአብሔር ያሳያል አሜን እሄ በእውነት ይሆናል አንተ እቺ ዘምተ ሂድ ዛሬ ጸልየን አመሸኝክ ሂድ እግዚአብሔር ይቀድማል ሂድ እግዚአብሔር ይናገራል አሜን ሂድ ተገናወን አሜን ሂድ ይሳካል አሜን አሁን ይሆንልሃል አሜን አሁን ይሳካል አሜን ያህሩ አይበላሽ አሜን እስኪ ቀኝ ከፈርግና ዘንድሮማ ይሆንልኛል ዘንድሮማ ይሆንልኛል ድገሙና ዘንድሮማ ይሳካልኛል ዘንድሮማ ይሳካልኛል እስቲ አሜን አሜን እኔ የማቆብ በጉባኤ ውስጥ ሆኜ እንትና እንትና አቤት የመጣው ከሆሳና አቤት እንትና እንትና የመጣው ከዚህ ይሄን አይለምጥኩ ከዚህ ጉባኤ መካከል አንዳንዱ ነቢ እንትናም አይቀበልም ሐዋርያ እንትናም አይቀበልም እንትናንም አይቀበልም እንትናም አይቀበልም ዛሬ ማታ እንዲህ ይሆናል አሜን አንተ ነቢ እንትና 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 ባትቀበል መልአኩን አትቀበልም ጌታን አትቀበልም ራስን አትቀበልም ለአንተ ለራስህ ይናገራል አሜን ላንቺም ይናገራል አሜን በጎቼ ድምጽን ይስማሉ በጎቼ ድምጽን ይስማሉ ቀጥሎስ ለረጅም ጊዜ ሰምታችሁ መወሰን ሰውችሙ ይሄ የዛሬው የመጨረሻ ፉሽካ ይሆናል አሜን አሁን ትወጣለህ አሜን አሁን ትወጪያለሽ አሜን አሁን ይሳካልሻል አሜን ኢየሱስ ጌታ ነው አሜን አንዴ ቁጭ ወርሲ አሜን አትሉማ የምናመልኩ አምላክ ድሮ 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 ተናግሮ አሁን ያቆመ አይደለም የድሮ ብቻ አይደለም ዛሬም ድምጹ ተኩስ ነው አሁን ነው መጸለያችሁ ዛሬም እሺ ጌታ ዛሬም ይሰራ በሲ ድገሙና ጌታ ዛሬም ይሰራ በሲ ነው በዛ ጊዜ ብቻ ነው ዛሬም ይሰራል ቀኝ ከፈግና ዛሬም ይሰራል ዛሬም ያደርጋል ዛሬም ይሰራል ዛሬም ያደርጋል ዛሬ ማታ ቤት ግቡና እንዲያርጉልኝ ከ3 ሰዓት እስከ ይቅርታ ከ9 ሰዓት እስከ 11 ሰዓት ድረስ ደስ ባላችሁ ሰዓት በእነዚህ መካከል ስልካችሁ ሰዓት ሙሉና እንቅልፍ ያስቸግር ቢያማችሁ ቢደክማችሁ በእነዚህ ሰዓት ውስጥ ሰዓት ሙሉት ከቻላችሁ 10 ደቂቃ ካልቻላችሁ 5 ደቂቃ ከፈለቅ ቤት ያለው ግርግዳ ተደግፈ ቢሆን ከፈለቅ እጅ ዘርግተ ቢሆን ወንበር ላይ ቁጭ ቢሆን አልጋ ላይ ተኝተ ቢሆን ብዙ አላስቸግራችሁ 5 ደቂቃ ብቻ 5 ደቂቃ ብቻ ሳይነጋ ተነስተታችሁ 5 ደቂቃ ብቻ ቀኑ ለጌታ አሳልፋችሁ ስጡ በዚህ ቀን ለመጣ ያለው ጨለማ አሰርኩ አሜን የክፉ ስራ ሲስተም ሁሉ አሰርኩ አሜን አባት እግዚአብሔር ሆይ ይሄንን የቀኑ ሀጥራ ላንተ አሳልፈ ሰጠው አሜን እንደዚህና ከዚህ ጋር የነበረው ሐሳብ አስቀምጣችሁ በጌታ ፊት ዋናው እንድታሰር ሰማይ እንድከፈት ለማንም ነቢ ለማንም ሐዋርያ ስልክ ሳደውል ራስ ጸልየ ከዛ በኋላ ከደጋ በኋላ ጉዞ ጀምር እችን ድርግት ከቻላችሁ ለሰባት ቀን አድርጎ ከቻላችሁ ለአንድ ወር አድርጎ እርግጠኛው ነኝ እናገረው በዚህ አመት ትበዘብዛለህ እንጂ አትበዘበዝም አሜን ትበዘብዛለህ እንጂ አትበዘበዝም አሜን እንዲህ ይሆናል ከዚህ በኋላ እንዲህ ይሆናል በማንም ፍት ወርቀ ለተኛው ስራስካጅ ብቲ ባለ ስልጣን ብቲ እንትና ፊት ብቲ በሞድሽ በሚጠላሶ ፊት በየጊዜው የማንም አይን ፊት እየገረፈ በመከራ አታሳለፈን በአምላክ ፊት ወርቃለን
የምታመልከው አምላክ እግዚአብሔር ያሻግራል አሜን ያሻግራል አሜን ያሻግራል አሜን ያሻግራል አሜን እኔ ወንድማችሁ ነብይ እስራኤል እንደዚህ አይነት ሰዓቶች ጌታ ለይቶ ሰጥቶኝ በዚህ ሰዓት ጸልይ በዚህ ጊዜ ውጣ እንድበል ብሎ በአስር አመት ጌታ አልተናገረኝ ጌታ በጊዜው የምሰራ አምላክ ነው የዚህ አመት አንድ ማስተር ቁልፍ ዛሬ ልስጥክ ታመልጣለህ ታስመልጣለህ አሜን ራስም ታመልጣለህ አሜን በሰምን ታስመልጣለህ አሜን በኢየሱስም በወንድሜ ሀዘን አትቆምም በአባቴ ሀዘን አትቆምም አሜን በእናቴ ሞት አትቆምም አንተ ያለ የሞት መልአክ ወደ ቤቴ አይገባም ጨለማ አንተን አያገኝም ለፍተ ሰርተ ደክመ በየአመት እዛው እዝች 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 አትይም ከእንግዲህ በኋላ ሩቅ ቦታ መሄድ ይሆናል ዋናው ይታሰራል ቀኝ ከፈርግና የቤታችን ዋናው ተይዟል ድገሙና የቤታችን ዋናው ተይዟል ሰማይ ተከፍቶልኛል እንዲህ ይሆናል ከነገ ሰኞ ጀምሮ እየሰጋ ወጣ እየሰጋ ተመለስም ስትወጣ ሰላም ይሆናል ስትመለስማ ምዝገና ይሆናል ስትወጣ ሰላም ይሆናል ከዛ ምዝገና ይሆናል በቤታችሁ ከዚህ በኋላ ሰላምና ምዝገና ይፈራረቃል አንደ ሰላም አንደ ምዝገና አሜን ያዘናችሁ ወጣችሁ ያዘናችሁ አትመለሱ አሜን ሰኞ የሚያስጠላቀን አይሆንም አሜን ማክሰኞ የሚያስጠላቀን አይሆንም አይሆንም ሮብ እንደዛው አይሆንም አይሆንም ሐሙስ እንደዛው አይሆንም አርብ እንደዛው አይሆንም አይሆንም አላስፈላጊ መንፈስ ማታ አይጫወትም አሜን ከዛሬ ማታ ጀምሮ ከመልአከ ማታ ትጀምራለህ አሜን በኢየሱስም ይሆናል አሜን ተባረኩልኝ አንድ ሰው ቀኝ እጅ ከፍ ያርግና ኢየሱስ ይበልስ ኢየሱስ ድገሙስ ያንዴ ኢየሱስ ድገሙስ ያንዴ ኢየሱስ ድገሙስ ያንዴ ኢየሱስ በመጽሐፍ ቅዱስ ውስጥ ጌታ ብዙ ጊዜ ኢየሱስ የሰራበት ጊዜ ብታዩ ሰዓቶችን ብታዩ ሊነጋስል በአራተኛው ክፍለ ጊዜ ሰዓቱን አማራ ጴጥሮስ መቼ ተፈታ? ለነ ጳውሎስ መቼ ተገለጠ? ታስሮ ያሉ መቼ መጣ? ሰዓቱን በደም ካጠናችሁ በዚህ ሰዓት ነው። እንዲህ ይሆናል። ኢየሱስን ከሞት ያስነሳያችሁ ትንሳኤው ኃይል። አሜን። ከፈለገ ዝግ ሆኖ ያለ ወደ ቤት ይገባል። አሜን። ከፈለገ ዝግ ሆኖ ያለ ያወጣል። አንተ እግዚአብሔር ሰው ከፈለገ ዝግ በሆነ ቦታ ላይ ሰዎች ዘግቶ ሁኔታ ዘግቶ ነገር ተዘግቶ ዝግ በሆነ ቦታ ላይ በድንገት ገብቶ ሰላም ለእናንተ ይሁን ሰላም ላንቺ ይሁን ሰላም ላንተ ይሁን አሜን ሁለተኛ ነገር ዘግቶ ይያሉ ሂድ ውጣ ኢየሱስ ጌታ ነው አሜን አሜን ዛሬ ማታ እንዲህ ይሆናል ይሆናል በፊቱ የተከፈተበት ሰጥቻለሁ ሰጥቻለሁ ማንንም ልዘጋው አይችልም አይችልም ቀኝ ከፋርግና በማንም የማይዘጋበር በማንም የማይዘጋበር ድገሙና በማንም የማይዘጋበር በማንም የማይዘጋበር በጌታ በማንም የማይዘጋበር በማንም የማይዘጋበር የምከፍት የሚዘጋ የሌለ የምዘጋ የሚከፍት የሌለ በዙፋኑ የተቀመጠው በዚህ ወር አሜን ነገርን ሁሉ አዲስ እግዚአብሔር የትላንትና ህይወት ያስረሳል ያስረሳኛል መከራው ያስረሳል ያስረሳኛል ችግሩ ያስረሳል ኢየሱስ አታፍርምና አትፍሪ አትዋረጅምና አትደንግጪ እስድም ሁሉ ትረሺዋለህ እስድም ሁሉ ትረሺዋለህ ኢየሱስ ጌታ ነው አሜን አሜን ኢየሱስ ጌታ ነው አሜን አሜን ጌታ ያክብራችሁ ፈላ ሀዲያሳካ አሜን አሁን ኮ ሰዓቱ ታውቋል ታውቋል አሁን ጊዜ ታውቋል አሁን ዘመን ታውቋል ሁላችሁ እዛ ቁጭ እንዳላችሁ ደገፍ ብላችሁ ቀኝ እግር ከፍ አድርግልኝ ፔንታኮቫዲያቦስ አሜን ቁጭ እንዳላችሁ ደገፍ ብላችሁ የፈለገ ይምጣ ቀኝ ከፍ አድርግልኝ መጸለይ ፈልጋለሁ አሜን በጌታ በኢየሱስ ስም ከዛሬ በኋላ አላስፈላጊ ቦታ ላይ አትመላለስም አልመላለስም እግራችሁን ፈውሻለሁ ተፈወሰ ግንባራችሁን ፈውሻለሁ ተፈወሰ ምላስን ፈውሻለሁ ተፈወሰ እጅን ፈውሻለሁ ተፈወሰ ጣርቅን ፈውሻለሁ ኢየሱስ እላችሁ ይፈውሳል ኢየሱስ እዚያ በካንተ ጋር ይሆናል ባዶ ቦታ አትመላለስም አሜን አሜን
የረገት ከምቦታ ሁሉ ትወርሳለህ በሕይወት ዘመን ማንም አይቋቋምህ ማንም አይቋቋምህ አፍ ያለው አይቋቋምህ እንትናም አይቋቋምህ እዚህ ቀኝ ከፈርግና በሕይወት ዘመን ማንም አይቋቋምህ በሕይወት ዘመን ማንም አይቋቋምህ አረ በጌታ ድገምስ እንደ በሕይወት ዘመን ማንም አይቋቋምህ አረ ድገምስ በሕይወት ዘመን ማንም አይቋቋምህ እኔ ዛሬ ጸልያለሁ በድንገት ከገባህበት ከዚህ ጉድ እግዚአብሔር ያወጣል አሁን ካለበት ጉድ ያወጣል አሁን ከዚህ መከራ ያወጣል አሁን ከዚህ ችግር ያወጣል ድጋሜ አያገኝም ነፃ መውጣት ይሆናል ብቻ ወተህ አገር ትሆናለህ ባዳ ወተህ ብዙ አይዛ አባት ትሆናለህ ይሄ ይሆናል አሜን እዚህ ከዚህ በኋላ ለብዙ አህዛቦች አባት ይሆናል ብቻዬ ወጥቼ ሀገር ይሆናል ህዝብ ይሆናል ባዶ ወጥቼ አሜን አትሉማ አሜን ያሁኑ ጉዞማ በገንዘብ አይደለም አይቻለም ያሁኑ ጉዞማ በትፖዞ አይደለም አይቻለም በቃል ብቻ ትወጣለህ ወተህ ትወርሳለህ አሜን የገባ ቦታ ሁሉ ይሳካል መንግስት ይተባበራል አህዛቦች ይገዙልሃል በሮች ይከፈታሉ የስራ በር ይከፈታል የውጭ በር ይከፈታል እግዚአብሔር ካንተ ጋር ይሆናል አትነካም አትለካም አሜን ሸሃዲ አርሳነ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ ቁጥበልኝ ረሄብራዳ ሳኪቫ ለሃዲያና ማንታ አሜን እስቲ አሜን አሜን ብዙ ያውራ ብዙ እንዳይጠፋባችሁ ከዛሬ ማታ ደግሞ እንዲህ ያው በጌታ ኤቃል የማን ነው የእግዚአብሔር ቃል ኤቃል የማን ነው የእግዚአብሔር ቃል ለመጀመሪያ ጊዜ የሰማው አሜን ለመጀመሪያ ጊዜ ያሳየኝ አሜን እንደዚህ አይነት ጉዳይ ጌታኛ አላለማመደኝም ቀጥሎ ዛሬ ማታ ጀምሮ በዚህ በሰባት ቀን ውስጥ ከእናንተ አንዳንድ ሰዎች የሆነ ምልክት ታያላችሁ አሜን አሜን ላንተ ልገባ ይችላል 12 ቁጥር አሜን እንታ ያላችሁ አንዳንድ ሰዎች አሳ ታያላችሁ አንዳንድ ሰዎች ማንጎ ታያላችሁ አንዳንድ ሰዎች ቀስዳማ ታያላችሁ ይሄን ከታ ያሳያችሁ ሰሞኑ ቀስዳማና ማንጎ አሳ 12 ቁጥር እኔ ጌታ ወደ 24 አሳይቶኛል አሁን ጉባኤ ትንሽ አውርቼ ተዋለሁ በሰፊ የማራበት ቀን አለ አሁን ሰማይ ተከፍቷል አሜን የሰዎችን ጉዳይ ማየት ጀምሬያለሁ አሜን ይሄን ያውራ አልቀመጥም አሜን 12 ቁጥር ካለ አፖስቶሊክ አኖይንቲንግ ባንተ ላይ አለ ማለት ነው አሜን አንተ የእግዚአብሔር ሰው ይሄው በጌታ ፊት ከዛሬ ማታ ጀምሮ ለይቶ ጌታ ያሳያል ምርኳችሁ ይመለሳል አሜን ማንጎካያችሁ አንተ ሰው ተነስ ፊት ማለት ነው አሜን ተነስ ፊት አሜን በዝን ተፈቅዶሃል ተፈቅዶሃል ትወጣለ አሜን ትወጫለሽ አሜን ቀስተዳምና ከመጣ ካንተ ጋር አዲስ ቃል ኪዳን አደርጋለሁ yes አሜን ካንተ ጋር ኪዳን ይገባለሁ አሜን አልጥልህም አሜን አልተውም አሜን አልጥልህም አሜን አልተውም አሜን አደርጋለሁ ብለኛል yes አሜን ዛሬ ማታ ታያላችሁ አሜን ዛሬ ማታ ታያላችሁ አሜን ዛሬ ማታ ታያላችሁ አሜን ዛሬ ማታ ታያላችሁ አሳ የማይቆጠር ሀብት ወደ እጅ ያስገባለሁ አሜን አስገባለሁ አሜን እስከ ጥግ ይባርካለሁ አሜን እስኪ እጅ እንዲያግዝ ከዚህ በኋላ በምድራዊ በረከት እስከ ጥግ ይባረካል አመና ቱሉማ አሜን ኢየሱስ ጌታ ነው ዛሬ ማታ እንዲህ ይሆናል አሜን ሶስት ስልክን ቻርጅ እንደሚያደርግ yes ከዛሬ ማታ ጀምሮ አሜን ለየት ያለ እውቀት ለየት ያለ ሞገስ ልዩ wisdom ልዩ knowledge ልዩ grace ለዚህ ሰው ኳራ ብቁ ማን አለ እስከምትባል yes ከትላንትና በላይ ንግግር የከበደ ይሆናል ኢየሱስ አሜን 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 ይሄ ዋይ ይታያችኋል እንዲህ ይሆናል አሜን የቤታችሁ መርገም yes በአንድ ንግግር አሜን በአንድ ትንፋሽ yes መርገሙ ይሰበራል አሜን ኃይል ይታደሳል እስኪ ከዚህ በኋላ ተስማምቼ አልኖርም እስኪ አልኖርም በሳንደ አልኖርም ዛሬ እንዲህ ይሆናል አሜን ከዚህ ግቢ ወጥተህ ከርክ በኋላ አሜን እዛ በአባቴ ቤት yes ካለው አምልኮ ጋር yes
ላስታርቂ አልመጣሁም አሜን ላጣላ መጥቻለሁ አሜን ከዛሬ ማታ ጀምሮ አሜን ተቻችላችሁ አትኖርም አልኖርም አንተ በዋና በር ትገባለህ ጨለማ ሁሉ ይበተናል ይበተናል ጨለማ ሁሉ ይበተናል ይበተናል አንተ ካለ ሁሉ ሰላም ሰላም ቀኝ ከፈርጋ እኔ ካለ ሁሉ ሰላም እኔ ካለ ሁሉ ሰላም ቤተ ሰላም ቤተ ሰላም ትዳረ ሰላም ትዳረ ልጆች ሰላም ልጆች ሰላም ምዝራበ ሰላም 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 ወሰንደ ሰላም አንተ ካለ ጫጫታ አይኖርም አይኖርም ጮታ አይኖርም አይኖርም ለክሱ አይኖርም አይኖርም አንተ ካለ ሁሉ ሰላም ይሆናል አሜን አሜን እስኪ እኔ ካለው በስ እኔ ካለው ዛሬ ጀምሮ ከዛሬ ጀምሮ ሁሉ ሰላም ይሆናል ሁሉ ሰላም ይሆናል ኢየሱስ ጌታ ነው አሜን ከዛሬ ማታ ጀምሮ ይሄ ያገኛችኋል አሜን ቤቴ ሙሉ ይሆናል ሙሉ ታሪክ ይቀየራል ይቀየራል ምርኮ ይመለሳል ይመለሳል ነገር ተቀየረ ተቀየረ ኢየሱስ ጌታ ነው ጌታ ነው እናንተ እግዚአብሔር ሰዎች ታምናላችሁ ነው ወርቃሞ ማሃዲያ ሳፕራዳ ሻላባዲ አላባ እስቲ አሜን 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 ይሄ ወደዚ ዊዝደም ትፈልጋለህ አዎ in kambibale wow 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 amen kambib jesus megenyete tfelligale a fellegallo tselliyale amen megarmno hay tfelliga betam fellegallo tsom gibale amen beta beta hafta mo tfelliga a kezare bola mesas jemrale amen yichilal yichilal አሜን አሜን የእግዚአብሔር ቃል ወደዛም ወደዚህም ነው ይሰራል ከዛሬ በኋላ ትፈልጋለ አንብብ ጸልይ ጾም ይግባ ከዳቦ ራቅ ከእንጀራ ጀምር አንተ ራስ ይባርካሉ አለኝ አሜን ለጉባኤ ይባርካሉ አሜን እስቲ አሜን አሜን ከዛሬ ማታ ደግሞ ለየት ያለ ሞገስ ይምጣ አው እውቀት ይምጣ ይምጣ ግራስ ይምጣ ይምጣ እንዴ ይሆናል አሜን አንተ ብቻ አይደለም ከዛሬ ማታ ደግሞ ለብዙዎቻችሁ የቃል እውቀት በልባችሁ ይጻፋል ኢየሱስ በልባችሁ ይጻፋል ይጻፋል ቃል ወደ ልብ ይገባል ይገባል ተናግሬ አያልቀም አያልቀም ከብከ አያልቀም አያልቀም አውጥ አያልቀም አያልቀም እኔ ቃል ሰጣው ብሎኛል አሜን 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 ኢየሱስ አሜን አትሉማ አሜን ታርግ ይቀየር ይቀየር ሶ ጋቢ ለብቶ እንደሚሄድ ብራዶስ ሳኪ እንደምሄድ አሜን አንተ ገና ሲታልፍ yes አጋንንቶቹ አሜን እኔ አልታልኩ አልቻልኩ ሰዓት መጣብኝ ትፈልጋላችሁ ከዛሬ ማታ ደግሞ ተንበርክክ አሜን ተንበርክክ አሜን ሶስተኛ ንግግር የከበደ ትፈልጋለህ አዎ ንግግር አዎ ንግግር ንግግር ለአይዛቦች ለመንግስት ለከተማ ለትውልድ ከዛሬ ማታ ጀምሮ ከምግም ከዋራግ ኃይል ይገለጣል አሜን ኃይል ይገለጣል ይገለጣል አራተኛ ነገር ከራሴ አልፎ ለሰሙ ትፈልጋለህ አዎ ዲያ ሆንክ አብታውን ከዛሬ ጀምሮ አንተ እጅ ዘርጋ አሜን እግዚአብሔር ለየተውደ ወደ እጅ ያስገባል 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 ድካማቹ ከንቱ አይሆንም አይሆንም አካውንት ባዶ አይሆንም አይሆንም ገንዘብ ለክምና አይሆንም አይሆንም እዛም እዛም አይያዝም አይያዝም እዛም እዛም አይንጠባጠብም አይንጠባጠብም ያንተ ያንተ ይሆናል ይሆናል ኢየሱስ ዘላህ አብራዳ ሳካ እስቲ አሜን አሜን አምላክ እግዚአብሔር አደርጋለሁ ብሎኛል አሜን የመጀመሪያ ድምጽ የመጀመሪያ ሳምንት የመጀመሪያ ጉባኤ በመወደው ከተማ ለመወደው ህዝብ ከጌታ ሰምቻለሁ አሜን ከዛሬ ማታ ጀምሮ እንዲህ ይሆናል አሜን የህይወትን ዲዛይን ያዘ ብሉፕሪንት yes አሜን የህይወትን ብሉፕሪንት አሜን እስቲ አሜን አሜን የተፈጠርክበት ዋና ዓላማ አሜን በቀስት የሚያሳይ መልአክ አሜን አሜን ወደ እያንዳንዱ ቤት ገብቷል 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 ከዛሬ በኋላ ለፍተ ለፍተ እንዳድስ ለፍተ ለፍተ እንዳድስ ለፍተ ለፍተ እንዳድስ አትሆንም ተጀምራለህ ትፈጽማለህ ተፈጽማለህ ቀኝ ከፈርግና ያሁኑማ አይበላሽም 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 ያሁኑ አይበላሽም እሰይ እሰይ አሹ በዛኔ አሹ እሺ በደም ጃቹ እንዲዘርጉ ለፕራዶ ሳኪፋን ተካያ በጌታ ዘርጋ በደም ሰለሄፕራዲያ ቦሴ ፕሬዴለፈኒኮ ፋራቲያና ማንታ በጌታ ዘርጉ ጆቻችሁን ኢለ ሃዲያ ኮቫስ እኔ አንድ ያየው ነገር አለ አሜን ህያው ጌታ ነው አምላችሁ ድምብሪ እው ወሰኒ እስከማይታወቅ እስከማይታወቅ ገደብ እስከማይታወቅ yes እስከዚህ እስከማትባሉ ድረስ ያንተ ቦታ እስከዚህ ማለም ይሆናል አይቻለም እስከ አዲስ አበባ አይቻለም እስከ ኦሮሚያ አይቻለም እስከ ደቡብ አይቻለም በኢትዮጵያ ብቻ አይቻለም በአፍሪካ ብቻ አይቻለም እንዲህ ይሆናል አሜን እየተነሳ መንገዱ የሚዘጋ መንፈስ ተመቷል ተመቷል
አሁን እንደ አባይ ወንዝ yes አቧራው ጭምር አዎ የማይሆን ግድብ ጭምር አሜን ግድቡ ሁሉ አፍርሰ አፍርሰ አሁን ትሄዳለህ እቻለሁ ከዚህ በኋላ አቧራ አይችለኝም አቧራ አይችለኝም ግድቡ አይችለኝም ግድቡ አይችለኝም ሰይጣን አይችለኝም ሰይጣን አይችለኝም ያባቴበት መርገም አይችለኝም ያባቴ መርገም አይችለኝም ማንም አይችለኝም አይችለኝም አሁን ጥሼ እሄዳለሁ እቻለሁ አልፌ እሄዳለሁ ኢየሱስ ጥሼ እሄዳለሁ ኢየሱስ አልፌ እሄዳለሁ ኢየሱስ ዛሬ በራ አትገደቡም አሜን አትያዝም አትነካም እንደዛ አትሆነም አትወኝም ገጠር ድሮ ይያለን አንድ አንዴ ወደ ጓዳ ስንሄድ አዎ ሻክላ አይቃማት ነው አዎ አመት ከሰ ልብስ ያበላሻል ያበላሻል ገጠር ሰው አይጨነቀ ትግል የለው ወይ ምን ነው ና ብሎ ጠርቶ ያን ጥለሽቱ ምን እንደሚያደርጉ ያራገፋል እንደሚያደርጉ አዎ ከስጋችሁም ይሁን ከመንፈሳችሁም የተኛው አላስፈላጊ ግንባታ ኢየሱስ የተኛው አላስፈላጊ ንግግር ኢየሱስ አላስፈላጊ በሽታ ሽራከ ከስጋችሁም ላይ ሽራከ ከመንፈስም ላይ ሽራከ ከፍስበስም ላይ ሽራከ ከትዳሪ ላይ ሽራከ ከስከ ላይ ከጾም አራጉስ አራጉስ አራገፍ ኢየሱስ አቤት ኢየሱስ አለልታ ጭብጨባለሽ ሆነ ወሲ አሃ ቹ ቹ ይለኛል የማደርገው ሳጣ